ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይሄርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት ጤና ይስጥልን የአዲስ ቅኝት ኒው ፐርስፔክቲቭ አድማጮችና ተመልካቾች በመላው ዓለም የምትገኙ እንግዲህ ቀደም ሲል የአዲስ ቅኝትን ሳምንታዊ የቀጥታ ስርጭት ስንጀምር በተወዳጁ የብሔራዊ ቲያትር የቀድሞ ኮሜዲያን ድምጻዊ ጌጡ አየለ ተወዳጅ ሙዚቃ ነው ፕሮግራማችንን የከፈትነው። እንግዲህ ሀዘን በበዛበት ብዙ ውጣ ውረድ በበዛበት ዓለም ውስጥ እንደ ጌጡ አየለ አይነት አርቲስቶች ብርቅ ናቸው አይደለ? ህይወትን ያጣፍጣሉ። ልክ ነው። ያው እኮ ሀዘን ነው ብዙ ቢኖሩ ኖሮ ብለህ የምትመኛቸው ሰዎች ከዚህ ዓለም ያልፉና ሁልጊዜም በስራቸው ታስታውሳቸዋለህ። ጥሩ መስራት መቼም ጥሩ ነገር ነውና አሁን ከሰሞኑ እንኳን ብዙ ሀዘን ነው። 3 ሰዎች ተለይተውናል። ግን ስራዎቻቸው ከልባችን ውስጥ አይጠፋም። ሴሌብሬት ማድረግ ነው። ታላላቅ ሰዎቻችን ሲያልፉ ሲሞቱ ምንም እንዳልሰሩ ዝም ብለው እንዲሁ እንዳለፉ ሳይሆን አበርክተው ለዘላለም ከኛ ጋር አብረው የሚኖሩ ስራዎቻቸውን ተተውልን ስለሚያልፉ ሰዎቻችንን ሴሌብሬት ማድረግ መልመድ አለብን። ጌጡ አየለም እንግዲህ ካለፉ ታላላቅ ምናልባት ሴሌብሬት የሚለው ቃል እንዴት ነው ሰው ሲሞት ሴሌብሬት የምናደርገው የሚል ጥያቄ ሊነሳ ይችላል። ግን እንደ ዶርዜ ነው፣ እንደ ዶርዜ ጭፈራ ማለት ነው። ዶርዜ ሴሌብሬት ነው የሚያደርገው። ሰው ሲሞት አለቅስ ይጨፍራል። ያንን ሰው አክብሮ ነው የሚሸኘው ማለት ነው። በቃ ኃላፊነቱን ተወጥቶ በዚህ ዓለም የነበረውን ቆይታ ጨርሶ ወደሚቀጥለው ይሄደ ነው። ደህናውን ብሎ ጨፍሮ ይሸኘዋል ማለት ነው። ስለዚህ ሴሌብሬት ማድረግ ማለት ይሄ ነው። ባህላችን ውስጥ ያለ ጉዳይ ነው እና ሲሞቱ በለቅሶ ሳይሆን በማክበር ስራቸውን በማወደስ ማስታወስ ያስፈልጋል ማለት ነው። ለማንኛውም ዛሬ እንግዲህ እንደተለመደው ሳምንታዊ ዝግጅታችንን ይዘን ወደ እናንተ መጥተናል። ነገ በካናዳ ሪመምበራንስ ዴይ ነው። ካናዳውያን ታላላቆቻቸውን ዋጋ የከፈሉላቸውን መስዋዕት የሆኑላቸውን ወገኖቻቸውን እና ወታደሮቻቸውን እንዲሁም በተለያየ ሙያ ላይ ተሰማርተው ለሀገራቸው ዋጋ የከፈሉ ሰዎቻቸውን ያስታውሳሉ ማለት ነው። እኛም ደግሞ ይሄንን የፓፒዮ ያደረግነው ለማስታወስ ነው። የሪመምበራንስ ዴይ ዋና መለያ የሆነው እና የካናዳ ሮያል ሌጊየን የሚባለው ተቋም በኮፒራይት የያዘው ይሄ ፓፒ የሪመምበራንስ ዴይ ልዩ ምልክት ነው። ስለዚህ እኛም እንግዲህ ፓፒያችንን አድርገን በዚህ አጋጣሚ ለሀገራቸው ለተሰው ከዚህ ባለፈ ደግሞ ጥሩ ስራ ሰርተው በሰዎች ልብ ውስጥ የተቀመጡ ብዙ ሰዎች አሉና ለነሱ አንድረሳችሁም እንወዳችኋለን፣ እናስታውሳችኋለን። የከፈላችሁልንን ዋጋ የሰጣችሁንን የስነ ጽሁፍ ይሁን የሙዚቃ ይሁን የተለያየ በረከት እናስታውሳለን። ደግነት፣ ጥሩነት፣ ለሰው ማሰብን፣ ቅን ማሰብን ሁሉ እናከብራለን። የሞቱትን ሁሉ ነፍስ ይማር እንላለን። ለወዳጅ ዘመዶቻቸው ደግሞ መጽናናትን እንመኛለን። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን አሁን የምንገኘው በቀጥታ የሬዲዮ ስርጭት ላይ ነው። ለዛሬ እንግዲህ ያው እንደተለመደው ዜናና ዕለቱ በታሪክ ውስጥ አለን። ከዛ ደግሞ መቆያ የ10 ደቂቃ ዝግጅት አለን። በዚህ የ10 ደቂቃ ዝግጅታችን ዛሬ የታዋቂው ጋዜጠኛና ደራሲ በዓሉ ግርማ ባለቤት ማረፋቸውን ምክንያት በማድረግ ጋዜጠኛ አይናለም ተበጀ ስለ በዓሉ በአንድ ወቅት በአዲስ ቅኝት ላይ ባደረግነው ውይይት የተናገረችውን ለትውስታ ይዘናል። የሪመምበራንስ ዴይ የሰማዕታት መታሰቢያ ነገ ቀደም ሲል እንደገለጽነው ኖቬምበር 11 2022 በዚህ በካናዳ ይከበራል። እንግዲህ እሱ ላይም የምንለው አለን።
ግጥምም ይዘናል። ሁለት እንግዶች በቀጥታ የስልክ መስመራችን ላይ እንጋብዛለን። ከቶሮንቶ ታዋቂዋ ካናዳዊ የአፍሪካ ሙዚቀኛ ፕሮሞተር ነዲን ሟኳልቲ ስለ ረጅም ዘመን ጓደኛዋ ታዋቂው ሙዚቀኛ አሊ ቢራ ታጫውተናለች። ከአዲስ አበባ ገጣሚና ደራሲ ታገል ሰይፉ ስለ ጉባኤ ልቅሶ ስለተሰኘው አዲሱ ስራው እናውጋለን። የእናንተን ማስተያየት በአክብሮት እናስተናግዳለን። ሙዚቃዎችም መራርጠናል። ዛሬ የሁለት ሙዚቀኞችን ነው የመረጥነው። እንግዲህ እናንተ ከኛ ጋር ሆናችሁ ሀሳባችሁን እንድታካፍሉን፣ ላይክ እንድታደርጉ፣ ሼር እንድታደርጉ በአክብሮት ጋብዘናችኋል። መልካም ቆይታ ይሁንልን። ለሁለት ሰዓት አብረናችሁ እንቆያለን። በቶሮንቶ እና አካባቢው የምትገኙ እንዲሁም በካናዳ ያላችሁ አድማጮቻችን በአይሃርት ሬዲዮ ላይ በቀጥታ በመኪናችሁም በቤታችሁም ሆናችሁ ልታዳምጡን ትችላላችሁ። እንደዚሁም በፌስቡክ ደግሞ ገዛይ መኮንን ወይም በፌስቡክ ገጻችን ኒው ፐርስፔክቲቭ አዲስቅኝት እንዲሁም በሶስትና አሸናፊ የፌስቡክ ገጾቻችን ላይ ላይቭ ልትከታተሉን ትችላላችሁ። አብራችሁን ስለሆናችሁ በጣም ደስ ይለናል። እንወዳችኋለን። በስልክ ቁጥሮቻችን 64776172252 ወይም 437241272 በተጨማሪም በአዲስቅኝት@gmail.com የኢሜል መልእክቶቻችሁን ልታደርሱን ትችላላችሁ። በጣም እናመሰግናለን። ወደ ዜና እንመራችኋለን። ለምን የሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና ወደ መጀመሪያው ዜና ስናልፍ ነገ ከሚከበረው የካናዳ ቀን ጋር በተያያዘ የህገ ወጥ ፓፒ አበባዎች በኢንተርኔት መሸጡ እንዳሳሰበው የካናዳ ሮያል ሌጊዮን ገለጸ። ነገ የሚከበረውን የካናዳ ሰማዕታት መታሰቢያ ቀን ወይም ሪመምበራንስ ዴይ አስመልክቶ የኖቬምበር ወር ከገባ ጀምሮ ቀዩን የፓፒ አበባ ምልክት በደረት ላይ መሰካት የተለመደ ነው። ይህቺ ቀይ የፓፒ አበባ የሮያል ካናዳ ሌጊዮን በኮፒራይት መብት ያስመዘገባት በመሆኗ ህጋዊ ትሬድማርክ ሆኖ ታገለግላለች። ይሁን እንጂ ከኢንተርኔት አገልግሎት መስፋፋት ጋር ተያይዞ ሌጊዮን ህገወጥ ፓፒዎች በኮፒራይት ካስመዘገቡት የፓፒ አበባ በተለየ ቅርጽና ይዘት ለገበያ መቅረባቸው ሌጊዮኑን እንዳሳዘነውና አርበኞቹ ከዚህ ዓመታዊ ስነ ስርዓት የሚያገኙትን ገቢ በእጅጉ እንደጎዳው ገልጸዋል። በየገበያ መደብሮቹ ፓፒዎቹን በነፃ ወይም በግዢ ማግኘት የተለመደ ሲሆን እነዚህ ፓፒዎች ህጋዊና የተከፈለባቸው ናቸው። በኢንተርኔት እንደ አሸን የፈሉ ፓፒዎች ግን ከካናዳ አርበኞች ድርጅት ህጋዊ ፓፒዎች የተለዩ ናቸው። እስካሁን ሌጊዮኑ 1600 ያህል አጭበርባሪ ዌብሳይቶችን ማዘጋቱን አስታውቀዋል። በካናዳ የቤተሰብ ሐኪሞች እጥረት በመፈጠሩ ታካሚዎች ወትሮም የተጨናነቁ ድንገተኛ አደጋ ክፍሎችን እያጨናነቁ ነው ተባለ። ሲቢሲ በሰራው ጥናታዊ ዘገባ በርካታ ካናዳውያን የቤተሰብ ሐኪም ባለማግኘታቸው ለሚያጋጥማቸው ማንኛውም የጤና ችግር ወደ ድንገተኛ የሕክምና ክፍሎች ለመሄድ እንደተገደዱና ለወትሮም ከኮቪድና አሁን ከተከሰቱ ተላላፊ የፍሉና የመተንፈሻ አካላት ወረርሽኝ ጋር ወደ ታጨቁ የድንገተኛ ሕክምና ክፍሎች ሊሄዱ በመገደዳቸው በሐኪሞችና ነርሶች ላይ ትልቅ ጫና ተፈጥሯል ብለዋል ሐኪሞችና የሕክምና ባለሙያዎች ማህበራት። ሚካኤል ትራዮን ለምሳሌ የቤተሰብ ሐኪም ለማግኘት ካመለከተና መፈለግ ከጀመረ በጣም እንደቆየ ይናገራል። ይህ የኤድመንተን ነዋሪ ለረጅም ጊዜ አብሮት የቆየው የቤተሰብ ሐኪሙ ጡረታ እንደሚወጣ የተነገረው ባለፈው ሰኔ ነበር። ሆኖም ከዚያን ጊዜ ጀምሮ ለሱ ለባለቤቱና ለወንድ ልጃቸው የቤተሰብ ሐኪም ቢፈለግም እንዳላገኘ ይናገራል። ይህ በካናዳ የተከሰተው የጤና ቀውስ እንደማሳያ ነው። ወደ ኮሚኒቲ ዜናዎች ከማለፋችን በፊት ዕለቱ በታሪክ ውስጥ እናስቀድም።
በጣም ጥሩ ሶሲ እንግዲህ ዛሬ እንደተለመደው በካናዳ ኖቬምበር 10 ቀን 2022 ነው በጎርጎሮሳውያን ዘመን አቆጣጠር በዚህ ዕለት በታሪክ ውስጥ የተከናወኑ በርካታ ጉዳዮች አሉ እኛ የመራረጥናቸውን የተወሰኑትን ለእናንተ እናደርሳለን ማለት ነው በቅድሚያ የምንወስዳችሁ ወደ 1969 ዓመተ ምህረት ይሆናል በካናዳ እጅግ ተወዳጅ የነበረው የልጆች የቴሌቪዥን ትምህርታዊ ፕሮግራም ሲሰም ስትሪት ለመጀመሪያ ጊዜ ለእይታ የበቃው በዛሬው ዕለት 1969 ዓመተ ምህረት ነበር 1975 ስንሄድ ደግሞ ያልነጠረ ብረት ተሸካሚ ወይም አይረን ኦር ተሸካሚ የነበረችው ኤድመንድ ፊትዝጀራልድ የተባለች መርከብ በሌክ ሱፒሪየር ላይ 29 የመርከቧን ሰራተኞች ይዛ የሰመጠችው በዛሬው ዕለት 1975 ዓመተ ምህረት ነበር ይህ ዘግናኝ አደጋ በዘፈን መታሰቢያ ተሰርቶለታል ጎርደን ላይትፉት የተባለው ተወዳጁ ካናዳዊ ድምጻዊ ዘ ሬክ ኦፍ ኤድመንድ ፊትዝጀራልድ የተባለ ሙዚቃ ሰርቶለታል ይህ ዘግናኝ አደጋ የተከሰተው በ1975 ዓመተ ምህረት ልክ በዛሬው ዕለት ነበር 1979 አደገኛ ኬሚካል ጭኖ የነበረው የካናዳ ፓሲፊክ ባቡር ሚሲሶጋ ኦንታሪዮ ላይ ሲደርስ ኬሚካሉ በማፈትለኩ ገዳይ የክሎሪን ጋዝ ፈሶ ከተቀደደ በርሜል በማፈትለኩ ወደ 220 የሚኖሩ የከተማዋ ነዋሪዎች ከቦታቸው እንዲነሱ ወይም ኢቫኩዌት እንዲሆኑ የተደረገው በዛሬው ዕለት 1979 ዓመተ ምህረት ነበር በመጨረሻም 1989 ልክ በዛሬው ዕለት 1989 ሰራተኞች የጀርመንን ግንብ ማፍረስ ጀመሩ በማግስቱም ምስራቅ ጀርመን የድንበር ክልከላ ህጓን በማፍረስ የጀርመን ግንብ ፈርሶ ምስራቅ ጀርመንና ምዕራብ ጀርመን ተዋሃዱ ይህ ታሪክ የተከናወነው በ1989 ልክ በዛሬው ዕለት ነበር ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ናቸው ወደ ቀሪዎቹ ዜናዎች መራችኋለሁ ለምን የሰነበተች እስቲ እንጠይቃት ሰላም ጤና ነች ወይ ከፋት ወይ ደስ አላት ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና ወደ ካናዳ የኮሚኒቲ ዜናዎች ስናመራ በቶሮንቶና አካባቢው ላለፉት 12 ዓመታት የቴሌቪዥን አገልግሎት በመስጠት የሚታወቀው ብርሃን ቲቪ የፊታችን ቅዳሜ 12ኛ ዓመት የምስረታ በዓሉን ያከብራል ኖቬምበር 12 ቀን 2022 በ515 ብሮድቪው አቬኑ ከ6 ፒኤም ጀምሮ በተጠራው የብርሃን ቲቪ 12ኛ ዓመት ዝግጅት ላይ በቶሮንቶና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ይገኙ ዘንድ ተጋብዘዋል ሌላው የኮሚኒቲ ዜና ግሎባል ኤድ ኢትዮጵያ የተሰኘው ድርጅት ታላቅ ወገናዊና አገራዊ ጥሪ በሚል ርዕስ የፊታችን ቅዳሜ ኖቬምበር 12 ቀን ከ6 ፒኤም ጀምሮ በቶሮንቶ ሸራተን ሆቴል 123 ኩዊን ስትሪት ዌስት በተጠራው በዚህ ጥሪ ከአሜሪካ ድምጻዊ ፋሲል ደሞዝ ከከተማችን ታዋቂ ድምጻውያን ገነና ኃይሌ ዳንኤል ነቢያት ያሬድ መስፍን ነጻነት አየለና ጥሩ ድል ዘነበን ጨምሮ ሌሎችም ይሳተፋሉ ተብሏል ወደ ኢትዮጵያ ስናልፍ ደግሞ ሰሞኑን በኢትዮጵያ ተከታታይ መርዶ የተሰማበት ሳምንት ሆኗል ተወዳጁ ድምጻዊ ግጥምና ዜማ ደራሲ አሊ መሐመድ ቢራ ወይም አሊ ቢራ በመጨረሻም ወደማይቀረው እረፍት ሄዷል አሊ ቢራ ለ60 ዓመታት ሳያቋርጥ በተጠበበባት ሙዚቃ በትውልድ ሀገሩ ብቻ ሳይሆን በመላው ዓለም ስሙ የገነነ ነበር በዚህ በቶሮንቶ በኖረባቸው 2 10 ዓመታት በላይ በአፍሪካ የሙዚቃ ፌስቲቫል ላይና ሌሎችም መድረኮች ተናፋቂና ተወዳጅ የነበረ ሲሆን ወደ ሀገሩ ከተመለሰም በኋላ ከተለያዩ ወጣትና አንጋፋ ድምጻውያን ጋር አዳዲስና ነባር ስራዎቹ ሲሰራ ቆይቷል ለረጅም ጊዜ በህክምና ሲረዳ ቆይቶ በዚህ ሳምንት መጀመሪያ ያለፈው አሊ በታላቅ ክብር ተሸኝቷል
ሌላው አሳዛኝ ዜና ደግሞ የታላቁ ደራሲና ጋዜጠኛ በዓሉ ግርማ ባለቤት ወይዘሮ አልማዝ አበራ ከበርካታ ዓመታት ሀዘንና ሰቀቀን በኋላ አርፈዋል። በዓሉ አንድ ቀን ይመጣል ብዬ በርበሩን አሁንም አያለው ሲሉ በአንድ ወቅት ለቁም ነገር መጽሔት የተናገሩት ወይዘሮ አልማዝ ከዚህ ሁሉ ሀዘን አሁን ወደማይቀረው ሄደዋል። በዓሉ ግርማ የካቲት 24 ቀን 1976 ዓ.ም ከሰዓት በኋላ ከቀኑ 11 ሰዓት ገደማ ከቤቱ እንደወጣ አልተመለሰም። ለባለቤቱም ሆነ ለልጆቹ እዚህ ነው የወደቀው ተብሎ አልተነገረም። የበዓሉ ሞት አሁንም ሚስጥር እንደሆነ ቀጥሏል። ሌላው አሳዛኙ በድንገት ያረፈው ጋዜጠኛ ዳዊት ከበደ ነው። እሱን ከወሰን ሰገድ ገብረ ኪዳን የጻፈው ጽሑፍ ነው እንደ ዜናው ማነበው። ከ2 ሳምንት በፊት ደወለልኝ እና አወራን። ከ25 ዓመት በኋላ መሆኑ ነው ድምጹን ስሰማ። የዛሬ 25 ዓመት ገደማ ከበርካታ የጋዜጣ ጽሑፎች ክስ በኋላ ድንገት ታፈነና ዘብጥያ ተወረወረ። ካሳንችስ አካባቢ የሚገኘው የደህንነት መስሪያ ቤት ነው የታሰረው። እናም የሀገሪቱ ደህንነቶች ዋና ኃላፊ አቶ ክንፈ ገብረመድህን እንዲህ አሉት፣ ካሁን በኋላ ኢህአዴግ ላይ ብዕርህን ታነሳና ውርድ ከራሴ በህይወትህ መፍረድህን እወቅ በማስጠንቀቂያ ለቀቁት። ከዚያ በኋላ ሀገሩን ለቆ ለመውጣት ወሰነ፣ ተሰደደ። እነሆ ከ25 ዓመታት በኋላ ለመጀመሪያ ጊዜ ስልክ ደወለልኝ። እንዲደውልልኝ መልእክት የሰደድኩት እኔው ነኝ። የነጻ ፕሬስ ጋዜጠኞች ትግልና ታሪክ በወጉ አልተጻፈም። ለምን የጋዜጠኞቹን ታሪክ አሰባስበን ዳጎስ ያለ መጽሐፍ አናሳትምም አልኩት። ልክ ነህ አለኝ። እኛም አሜሪካ በመሰረት ነው የነጻ ፕሬስ ጋዜጠኛ ማህበር አማካኝነት ነገሩን አስበን ነበር። የጥቂት የተሰደዱ ጋዜጠኞች ታሪክ አሰባስብ ያለው ነገሮች ስላልተመቻቹ በጅምር ቀረ እንጂ ጽሁፉ እኔ ጋር ነው ያለው። ከ2 ሳምንት በኋላ ወደ ኢትዮጵያ ስለመመጣ እዛው ሰጥሃለሁ። አንተ የሌሎቹን ታሪክ ጨምረህ ታሳትመዋለህ አለኝ። በነገራችን ላይ ዳዊት በ1997 ምርጫ ሰበብ በሌለበት ተከሶ እድሜ ልክ የተፈረደበትና ወደ ሀገሩ እንዳይመለስ የታገደ ጋዜጠኛ ነው። እናም አዲስ አበባ በመጣው የመጀመሪያው ሳምንት በማገኛቸው ሰዎች ዝርዝር ውስጥ ተካተሃል አገኘሃለሁ አለኝና ከ1 ሰዓት የስልክ ወሬ በኋላ ተሰናበተኝ። ከ15 ቀን በኋላ ወደ ኢትዮጵያ መጣ። እሁድ ጥቅምት 27 ቀን 2015 ዓ.ም በፌስቡክ ገጹ አዲስ አበባ ከገባ 2ኛ ቀኑ መሆኑን ጻፈ። ያየውን የታዘበውንም ጨምሮ ጽሑፉን እያነበብኩ በዚህ ሳምንት እንደምንገናኝ አሰብኩ። ትላንትና ጥቅምት 29 ቀን 2015 ከቀኑ 8 ሰዓት አካባቢ ከውጭ ሀገር አንድ ስልክ ተደወለ። ዳዊት ከበደ ወየሳ ሞተ እየተባለ ነው፣ እስቲ አጣራ አለኝ። ሰማይ ምድሩ ዞረብኝ። ደዋዩ የባለቤቱን ስልክ ሰጥቶኛል። ከተረጋጋው በኋላ ደወልኩላት። አቤት ውስጥ ቁጭ ብሎ ኮምፒውተር ከፍቶ እየጻፈ ነበር። ድንገት ሸርተት ብሎ ወደቀ። አመለጠኝ አለች ባለቤቱ እያለቀሰች። ማመን አልቻልኩም። ቶማስን የሆንኩ መሰለኝ። ዳዊት ከበደ ወየሳ የአውራምባው አይደለም፣ የነጻ ፕሬስ ጋዜጠኞች ፊት አውራሪ የነበረ ነው። ከቀደምቶቹ ቀደምት፣ በተለይ የተሰደዱ ጋዜጠኞች መከታ የነበረ ነው። ሀገር ውስጥ ጋዜጠኞች ሲታሰሩ ቤተሰቦቻቸውን አለሁ የሚል ብርቱ ታጋይ ነበር። ይኸው ሀገሩ ለስራ ጉዳይ መጥቶ በ4ኛ ቀኑ ሞተ። ሞቱን እንዴት ማመን ይቻላል? ሆኖም ግን እርግጥ ሆኗል። ዳዊት ተለይቶናል። ሞቱ የሀገሬ አፈር ይብላኝ እንዲሉ ይመስላል። ያሳዝናል ይላል ጋዜጠኛ ወሰን ሰገድ ገብረ ኪዳን። ሌሎችም በጣም በርካታ ሰዎች ናቸው የጻፉት። ዳዊት ከበደ በኔ በግል ብዙ ቅርበት አልነበረኝም፣ አላቀውም። ነገር ግን በታገል ሰይፉ በኩል አቀው ነበረ። ጋዜጣውን አቃታለሁ፣ ፊያሚታ ጋዜጣን በተለይ እና በ1980ዎቹ አጋማሽ ላይ ከነበሩ በርካታ የነጻ ፕሬስ ጋዜጦች መካከል አንዷ ነበረች። ዳዊት በጣም ዘርፈ ብዙ ግንኙነት የነበረው ጋዜጠኛ ነው። ከኪነ ጥበብ ሰዎች ከሎሬት ጸጋዬ ገብረመድህን ጀምሮ ገጣሚ ታገል፣ ጸሐፌ ተውኔት ውድነህ ክፍሌ፣ እንደዚሁም ሌሎች ተዋናዮችና በተውኔት ስራ ውስጥ ያሉ ጋዜጠኞች ከሀ እስከ ፐ ማለት ይቻላል። እንግዲህ የጻፍ ማስታወሻ የጻፉለት በዝርዝር እንጥራ ብንል ወሰን ሰገድ ገብረ ኪዳንን ጨምሮ ጋዜጠኛ ጥበቡ በለጠ፣ ጋዜጠኛ ጸሐፌ ተውኔት ውድነህ ክፍሌ እና ሌሎችም ጋዜጠኞች የዘሀበሻው እነ ሄኖክ ደገፉ እና
ቁጥር ስፍር የሌላቸው ጋዜጠኞች ክፍሌ ሙላት የቀድሞ ነጻ ጋዜጠኞች ማህበር ፕሬዝዳንት ክፍሌ ሙላት ጭምር ሰፋፊ ማስታወሻዎችን በየፌስቡክ ገጾቻቸው ላይ አስፍረውለታል። በጣም አሳዛኝና ያልተጠበቀ እረፍት ነው። ለማንኛውም ቤተሰቡ ጋር ሆኖ በቤቱ ነው ያረፈው። ምናልባት ከልብ ህመም ጋር በተያያዘ ማረፉን ነው የሰማነው። በአሜሪካን ሀገር በኖረበት በአትላንታ ከተማ በጣም ታዋቂ የራሱ መደብር የነበረው ሱቅ የነበረው ብዙ ኢትዮጵያውያን የሚሰባሰቡበት ጋዜጠኞች ማረፊያ የሚያገኙበት ሰው ነበር። አድማስ ሬዲዮ የሚባልም እንደዚሁ ያዘጋጅ ነበር። ኢትዮ ሚዲያ የሚባልም የድረገጽ ሚዲያን ያዘጋጅ ነበረ። ዳዊት ልፈት ለጋዜጠኝነት ትልቅ እጦት ነው። ነፍስ ይማር ለማለት እንወዳለን። ግን ጥሩ ስራው በህይወት በነበረ ጊዜ የሰራቸው ጥሩ ስራዎች ሁሉ በየሁሉም ልብ ውስጥ የሚቀመጥና ስራዎቹም ደግሞ ለዘላለም የሚቀመጡ ናቸው። ነፍስ ይማር። እንደምታውቂው የነጻው ፕሬስ የሚባለው ከ1985 ኢህአዴግ ስልጣን ከያዘ በኋላ ፕሬስ ነጻነት አግኝቶ መጻፍ ሲጀመር ቀድሞ ከተቀላቀሉት ዘርፉን ከተቀላቀሉ ሰዎች አንዱ ነው። ያ የፕሬስ ነጻነት የመጨረሻ ግብአተ መሬቱን ያገኘውና በዛው በኢህአዴግ መንግስት የተደመደመው በ1997 ምርጫ ማግስት ነው። እና ከ97 ምርጫ በኋላ ነጻው ፕሬስ የሚባለው ተደምድሞ ከዛ በኋላ በመንግስት ፈቃድ የሚቋቋሙ ሚዲያዎች ናቸው በአገሪቱ ቦታ ያገኙት ማለት ነው። እና እስካሁን ድረስ እነዛ ሰዎች በዛን ወቅት እውነትን በማጋለጥ የኢህአዴግ መንግስት በንጹሃን ላይ ያደርስ የነበረውን ግፍ በደል በማጋለጥ ረገድ ትልቅ ታሪክ ሰርተው ያለፉ ናቸው። ምናልባት እንግዲህ ወሰን ሰገድ እንዳለውም አንድ ቀን ተሰባስበው ያንን ታሪክ በመጽሐፍ ሊያሳትሙት ይችላሉ ብለን እንጠብቃለን። ወደ ቀሪው የዕለቱን ዜናዎች በዚሁ አጠናቀናል። ከኛ ጋራ አፋችሁን እንድትቆዩ በድጋሚ እንጋብዛችኋለን። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይሄርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት በካናዳ ነገ ኖቬምበር 11 ቀን የሰማዕታት መታሰቢያ ቀን ወይም ሪመምበራንስ ዴይ ነው። በአንደኛው የዓለም ጦርነት፣ በሁለተኛው የዓለም ጦርነት፣ በኮሪያ ጦርነትና ከዚያም በኋላ በካናዳ ባንዲራ ስር ለሀገራቸውና ለዓለም እንዲሁም ለሰው ልጆች ክብርና ነጻነት ተዋድቀው ያለፉ በመቶ ሺዎች የሚቆጠሩ ካናዳውያን ሰማዕታት በየዓመቱ የሚታሰቡበት ቀን ነው ሪመምበራንስ ዴይ። ታዋቂው ካናዳዊ ወታደርና ዶክተር እንዲሁም ገጣሚ ጆን ማከሬ የጻፈው በፍላንደረር ሜዳዎች ላይ in the Flanders fields የተሰኘ ግጥም የሰማዕታት መታሰቢያ ቀን ዋነኛ መዝሙር ነው። ግጥሙን እስቲ በእንግሊዘኛ ቀድሜ ላቅርብላችሁና በአማርኛ ለማዛመድ የሞከርኩትን ደግሞ ሶስና አሸናፊ ታስከትላለች። In Flanders Fields by John Macquarie. In Flanders fields the poppies blow, between the crosses row on row, that mark our place and in the sky, the larks still bravely singing fly.
scarce heard amid the guns below. We are the dead, short days ago. We lived, felt dawn, saw sunset glow, loved and were loved, and now we lie in Flanders fields. Take up our quarrel with the foe, to you from failing hands we throw. The torch be yours to hold it high. If ye break faith with us who die, we shall not sleep, though puppies grow. በፍላንደረር ሜዳዎች ላይ ዶክተር ወታደርና ገጣሚ ጆን ማከሪ በመስቀልያ ሐውልቶች መሃል ቀያይ እንቡጦች እንዳሸንፈልተው የምድር ማረፊያችንን አጊጠው የመድፍ አረሮች አሁንም እንደ ሙዚቃ በላያችን ሲያፏጩ የሳት ላንቃዎች ተከፍተው ቃታዎች ጥይት ሲያዘንቡ እኛ ግን ሟች ነበርን አሁን ገና ትላንትና ኖረን ወድቀን ፀሐያናታችንን ሸፍና ወደንና ተወደን እንዳልነበረን አሁን ተረፍርፈን የቀረን በዚያ የንቡጥ ሜዳ መስክ ከፍላንደረር ሁዳድ ላይ ከጠላት ጋር ሳንጃ ለሳንጃ ተሞሻልቀን እናንተን የነጻነት ሸማ ያጎናጸፍን እነሆ ችቦን ሰተናል ለናንተው በሉ ቀጥሉ ታሪኩን ሆኖም እነዚያ ሙታን ብላችሁ በእኛ እምነት ያጣችሁለት እኛም በእፎይታ እናንቀላፋም እንቡጦቹም ማበባ ያቆሙ አዲስ አበባ አሁን አይ ቲንክ ወደ 4 ሰዓት አካባቢ ይመስለኛል አይደል በአዲስ አበባ ሰዓት ወደዛው ግድም ነው 4 ሰዓት አሁን 4 ሰዓት ተኩል ያለፈ ነው በጣም ጥሩ እኛም እንግዲህ አየር ላይ ነን እዚህ ደግሞ በቶሮንቶ ከቀኑ 8 ሰዓት ተኩል እንደምትሉት 2 ሰዓት ተኩል ነው ሰዓታችንን አስተካክለናል ወደ 1 ሰዓት ወደ ኋላ ተመልሰናል ሰሜን ንፍቀ ክበብ ስትኖር ሰዓትን ታስተካክላለህ በየወቅቱ አንዴ ወደ ላይ እንደ ዶላር ዋጋ እንደ ቡና ዋጋ ይወርዳል ይወጣል ጊዜያቸው ማለት ነው እንደሱ ስታሳዝኑ ማለት እችላለሁ ልክ ነው እኮታል እናሳዝናለን እዛ ብዙ ዋጋ ማንሰጣቸው ነገሮች እዚህ ብዙ ዋጋ እዛ ፈረንጆቹ ቀጠሮ ያከብራሉ ጊዜው ግን ሰዓቱን አያከብርም ራሱ ጊዜው በትክክል ነው ገለጸ እኛ ሀገር ደግሞ ቀጠሮ አናከብርም ጊዜው ራሱ ግን ጊዜ ሰዓቱን ጠብቆ ነው የሚመጣው እዚህ ደግሞ በትክክል ነው ታገል ነው እናመሰግናለን ታገል ሰይፉ ተወዳጁ ገጣሚ ኖቨሊስት እኔ እንደውም ሂዩመሪስት አላቅም እንደው ካባ አበዛችሁብኝ እንዳትል እንጂ እንዳይሞቀኝ ሂዩመሪስት ነህ ማለት ያንተ ቀልዶች ካንተ ጋር በንግግርም በጽሁፍም ነው በነገራችን ላይ አንዳንድ ጊዜ መጽሐፍ የሚችሉ ንግግር ላይ ደግሞ ብዙም ያልሆኑ ደራሲዎች አሉ አንዳንዴ ሁለቱንም አብየ መንግስቱ ይመስሉኛል በመናገርም በመጽሐፍም የተዋጣላቸው ከኋለኞቹ ደራሲዎቻችን ታገል ደግሞ ከኛ ዘመን ገጣሚያን በሁለቱም ብርቱ እንደሆነ አቃለሁኝና ዛሬ የጉባኤ ለቅሶ እኔ በነገር ላይ ቀልደኛ አይደለሁም ብዙም ቀልድ አልወድም እንደምታቀኝ ግን ለማስረጃት ስሞክር ሰዎች ይስቃሉ ወይ ተቆጥቼም ስናገር ይስቃሉ እንጂ በዘመኔ ሰዎችን እንደማሳቅ አቅጄ ማያውቅ በጨርሶ አቅጄ አላቅም አስቤውም አላቅም እናም ደግሞ ከባድ ስራ ይመስለኛል ሰውን ማሳቅ ግን እንደው ጥሎብህ ዝም ብለህ ስታወራ ስትጽፍ ሰው ይስቃል ከባድ የሚሆነው አስበህ ስታስቅ ነው ከባድ የሚሆነው ስትነሳ አንተ አስቅ ብለህ አይደለም ስለዚህ ግራ መንገድን በደንብ አይደለም ግን ከኮሜዲያን ጋር ለማስረዳት ስትሞክር ነው የኖርከው ከኮሜዲያን ጋር ትልልቆቹ ኮሜዲያን ተደረጀ ሀብቴ ተስፋዬ ሁሉ አብረው ነበሩና ክበባው ጭምርና
ከዛ በፊት ደግሞ ቼሆፍ አብሮኝ ነበረ የቼሆፍ ስቶሪዎችን በማንበብ ነው ጊዜና በጣም ይገርም የቼሆፍ ዩመሮች የሚገርሙ ናቸው ያው ታውቃለህ አይደለ እና አማነባቸው መጽሐፎች ላይ ዶንኪ ሾት አሁን ህፃኖኝ በሳቅ ያንፈራፍረኝ የነበረ ዘ ሊትል ፕሪንስ ትንሹ ልዑል በጣም ዩመር ያሉ መጽሐፍ ያላቸው ዩመሪስት የሆኑ ደራሲዎችን እከታተል ነበር ያም የራሱ እንትን አለው ከዚያ እንዳልከው በስጋ ደግሞ እንደነ ደረጃ ያሉ እነ ክበባው አሉ የተከበራችሁ አድማጭ ተመልካቾቻችን አሁን የተጨዋወትን ያለነው ከገጣሚውና ኖቬሊስቱ ታገል ሰይፉ ነው ታገል ሰይፉ ፍቅር የተሰኘ የግጥም ስብስቡን በ16 ዓመቱ ሲያሳተም አጃኢብ ያስባለ ከዚያም ያለማቋረጥ በግጥም ስራዎቹ አዳዲስ ያጻጻፍ ይትባህልን ያስተዋወቀ አይታክቴ ገጣሚ ነው 50 አለቃ ገብሩ የተሰኘውና በኮንጎ ዘማቹ ገጸ ባህሪ ላይ የተመሰረተ ተራኪና አብዘርድ ስራው በብዙዎች ዘንድ መለያ ሆኖ ዘልቋል ቀፎን አትንኩት በ1986 ሌዋታን የተሰኘውን ልቦለድ በ1989 የሰዶም ፍጻሜ በሚመጣው ሰንበት ብስጥሽ ቋጣሽ ቆሮ እና የእንቅልፍ ዳር ወጎች ተልባና ጥጥ የተሰኙ በይዘታቸውና በቅርጻቸው ወጣ ያሉ ልቦለዶችን በተከታታይ አስነብቦናል አሁን ደግሞ ከሰሞኑ ጉባኤ ለቅሶና ሌሎች የተሰኘ ስራውን አቅርቧል እነሆኛም እፍታው ደርሶን እጃችን ገብቷል ለመሆኑ ይህ ስላቅና ማህበራዊ ሽንቆጣ የተሞላ ስራው መቼ ተጻፈ ይሄው በእጃችን ላይ ይገኛል እንደምታዩት ተመልካቾቻችን ጉባኤ ለቅሶ በጣም እናመሰግናለን ታጊ መጽሐፉ ብቻ አይደለም የደረሰን ምስጋናውም ደርሶኛል በጣም አመሰግናለሁ በመግቢያው ላይ ከተጠቀሱ ወዳጆች አንዱ በመሆኔ በጣም አመሰግናለሁ ታጊ ያ ዘመን ምናልባት የመጀመሪያ ጥያቄ የማደርገው ያ ዘመን እንግዲህ ሰጠን በረከት ነው ይሄ ጉባኤ ለቅሶ ያ ዘመን ምን ይመስል ነበር ዛሬ ላይ ሆነ ያን ዘመንና ዛሬን ስታይ ምን ልዩነት ታያለ አንተ መቼም አስቀርተዋል ስራ በዛን ዘመን አብረው ነበሩ ብዙ ሰዎች ነበሩና እንዲሁ እንደ አንዳንዶቹን አንስተንም ትንሽ ለተውስታ ወደ ኋላ ልመለስ እንግዲህ ዘመኑን ከምን አቋያ እንደጠየቀኝ አላቅም ፖለቲካሊ ከሆነ ብዙ ለውጥ የለም የሚታየኝ ነገር የለም ያኔም የብሔር ፖለቲካ ነው አሁንም የብሔር ፖለቲካ ነው እንደምታውቀው የኢትዮጵያን ፖለቲካ ስናይ ግርማይ ጃንሆይ የነበሩበትን የፊውዳል ዘመን ትለዋለ ደርግ የነበረበትን የኮሙኒዝም የሶሻሊዝም ዘመን ትለዋለ ኢህአዲግ የነበረበት ዘመን ዋና መለያው የብሔር ብሔረሰቦች የዘር ፖለቲካ ነው ዋና መለያው አይደለ ዋኔ ሶ አሁንም ያው ነው የመራን ያለው የብሔር ፖለቲካው እንዳለ ነው ስለዚህ በፖለቲካ ሊካየው ብዙ ለውጥ አላይ ለኔ የሚታይ ለውጥ የለም በእነኚህ ፍሌቨሮች ነው አምንለያቸው በኢኮኖሚ ሁሉም ለኢኮኖሚ እድገት ይጥራል ትምህርትን ለማስፋፋት ጃንሆይም ጥረዋል ኢህአዴግም ጥረዋል ደርግም ጥረዋል ዘመን ዋና መለያዎቻቸው ግን ያኛው ፊውዳሊዝም ይሄኛው ሶሻሊዝም ቀጥሎ ያለው የብሔር ፖለቲካ ነው አሁንም እዛ ላይ ነን በእርግጥ አሁን ለየት የሚያደርገው ኢትዮጵያ የሚል ድምጽ አለ ያ ድምጽ ተግባራዊ ሲሆን ምናልባት ለውጥና ይሆናል ብዬ አስባለሁ ከዚህ ውጭ ዘመኑን ሳስብ በተለይ ይሄን ጥያቄ ጠየቀኝ ከጓደኝነታችን በዛ ጊዜ ከነበረው ከሆነ 1996 97 አካባቢ ነው የተወሰኑት በተለይ እናንተን ያመሰገንኩባቸው ስራዎች የተጻፉት በጣም አስጨናቂ ጊዜ ነበር በተለይ 1997 ያው ፖለቲካው በዛ በግርግሩ ጊዜ በድንጋይ ወራው ጊዜ በጥይት ተኩሱ ጊዜ እኔ አንተ ከበባው ገዳ አብታሙ ቦጋለ ደረጀ በላይነ ምናምን አብረን ነበር የምንውለው አልፎ አልፎ በእውቀቱ ስዩምን ብቅ ይላል ግንኛ ቋሚ ተሰላፊዎች ሆነን እዛ አካባቢ የደበበ ሰይፉ ወንድም አዶናይ እንደምታቀው እና ስለ ፖለቲካው እናወራለን ጭንቀት አለ ከዚያ ጭንቀት ውስጥ ነው የወጡት አንድ ሁለት ሶስት ስራዎች ከዚያ ጭንቀት ውስጥ የወጡ ናቸው እኔ ብቻ አይደለም ከበባውም ታስታውስ ከሆነ እንደዚህ አይነት ያንን 97ን እኔው መጽሐፍ ላይ የጠቀስኳቸው አይነት ካራክተሮች ነበሩት ለምን እንዳልሰራቸው አላቅም ለምሳሌ
ምናልባት የምታስታውስ ይመስለኛል ይሄ በዚህ በግርግሩ ምክንያት በ1997 ከቤት ሰው መውጣት በተቸገረበት ጊዜ እጅግ በጣም የተጎዱት የቀን ሰራተኞች የጉሊት ሰራተኞች ነበሩ ወደ ደጅ የማይወጡትና እነኚህ ሰዎች የዕለት ጉርሳቸው ነው የሚኖሩት እንዴት እንደሚጨነቁ አብረን ስናወራ ኢሚዲየትሊ ከዚያ ከተወራው ነገር በቅጽበት ውስጥ አንድ ካራክተር ፈጠረ ክበበው ታስታውስ ከሆነ ያ ካራክተር ምንድነው ጉሊት ነጋዴዋ ቲማቲም መሸጥ በዛ ጊዜ አያዋጣም ድንጋይ ሮራው በጣም ጦፏል ስለዚህ የድንጋይ ጉሊት ሰርተው የ50 የብር ከ50 ያያረጉ ድንጋይ መወርወር የሚፈልጉ ሰዎች ከሳቸው እየገዙ ነበር የሚወረውሩት እና የ50 ነበር መርቁልኝ ያነሳነሰ ይሄ ድረስ ይወረወራል እየተባባሉ እና እንዲህ አይነት ካራክተሮች እሱ ይጽፍ ነበር እና እኔም በዚያው ወቅት ጽፋቸው ነገሮች ነበሩ ጉባኤ ለቅሶ ላይ የምታያቸው አንዳንድ ሂውመር ነክ የሚመስሉ ነገሮች ራሱ ጉባኤ ለቅሶ በዛን ጊዜ ነው ረጅም ፓርቱ የተሰራው አላልቅ ብሎ ይቆሙ ነው አሁን ከዛ ላይ ሩቡን ነው ቆርጬ ያወጣሁት በነገር ላይ ኖፍል ሊሆን ምንም አልቀረው ከዛ ላይ በትንሹ ቆርጬ ነው ያወጣሁት አብዛኞቹን ጉባኤ ለቅሶ ስፔሻሊ ጉባኤ ለቅሶ የምትለዋ በለቅሶ እንትን ውስጥ በዲሞክራሲያዊ መንገድ የሟችን የህይወት ታሪክ መወሰን በድምጽ ብልጫ የሚል ነው የታሪኩ መነሻ እዛው ላይ እንዳየውና ያ ለምሳሌ ያኔ የተጻፈ ነው በርበሪዮሊክ ሲንድረምን ስጽፍ የህግ ነክ ምክሮችን ይሰጠኝ የነበረው የደበበ ሰይፉ ወንድም ነው አዶናይ ሰይፉ የህግ ባለሙያ ነበር ሳይኮሎጂካል ቃሉ ለምሳሌ በርበሪዮሊክ ሲንድረም ስለ ሲንድረም ያኔ የሳይኮሎጂ ተማሪ ስለነበር ሀብታሙ ስለ ሲንድረም የማገኘውን መረጃ ይዤ በርበሪዮሊክ ከሚለው ጋር እንደዚህ እያደረግን አንተም የምትሰጣቸው ሐሳቦች ሌሎቹም የሚሰጧቸው ማርቆስ ረታ እዚህ ላይ ያልተካተተ ለምን እንደረሳሁት እና እነኚህ ሰዎች ሁሉ እናወራለን የምናወራቸው ፖለቲካዊ ትንታኔዎች ናቸው በኋላ ወደ ውስጥ ገብተው ትንሽ ዩመር ነገር ይዘው የሚወጡት እና አብረን የምንፋጨው ነገር ያ አብረን ቁጭ ብለን የምናወራው ስለ ሀገሪቱ የምንከራከር የሚገርመው የተለያየ አቋም ይዘን የተለያየ አንዱ ጨፍን ያለ የቅንጅት ደጋፊ ነው እብደቱ ሌላ ነው መቸስ አንደኛው ልም ያለ የኢህአዴግ ደጋፊ ነው እንግዲህ ያለው ደግሞ እንዳደረባ የሚቆጠር አለ ምክንያቱም እኔ ከኢህአዴግም የተወሰነውን ወዳለው ከቅንጅትም የተወሰነውን ወዳለው ሲል አቋም ይኑር ይባላል እኔ ግራ ይገባኝ ነበር ያው መቸስ አቋም ማለት አንዱ ጋር መለጠፍ ነው እኛ ሀገር እንደምታውቀውና ከዚህ እኔንም ወዳለው ከዚህ እኔንም ወዳለው ካል ሁሉም ነው የሚጠላና በዛን ጊዜ ነው አጀርባ እየተባለው አቋም ነው የሚይዘው የምባኒ ለምሳሌ በሀገር ጉዳይ ላይ በሀገር አንድነት ጉዳይ ላይ ቅንጅት የሚያነሳው ሐሳብ ይመስጠኛል ኢኮኖሚ ጋር ወደ ተቆር የሆነው እርሻ ላይ የሚሰሩ ስራዎች ላይ ጥሩ ነገር አለ ኢህአዴግ ጋር ያስባለው አንዱን ያዝ ነበር ማለት ነበር አስተዋውሳለሁ እና ያ ጊዜ በዚያ ትርምስ ውስጥ የነበሩ ሐሳቦች ናቸው በተለይ ይሄ አቋም ጉዳይ የሚለው በጣም ግራ አጋባኝ ነበር አሁንም ያለው ችግር ይሄ ነው ወደዛ ተደሞላለ ደራሲ ግን የግድ አንድ አይነት የፖለቲካል አቋም እንዲዝ ይተበቅበታል እንዴ እንደው እኔ ግን ደራሲ ብቻ አይደለም ገዜው ማንኛውም ማሰብ ማመዛዘን የሚችል ሰው ከሁለት ተቃራኒ ነገሮች ውስጥ ሊወድ ይችላል አንደኛው እንትን ውስጥ ይሄን ኳሊቲ ሁሉም አንድ አይነት ኳሊቲ ላይዝ ይችላል በዚህ ነው አሜሪካ ውስጥም የሆነ አይነት ለሪፐብሊካን እና ለዲሞክራሲ ብቻ ሰው ለሆነ ደግሞ መቼስ የማርያም መንገድ ሳይኖራቸው አይቀርም ማለት ነው ካናዳ ልንገር አሁን እኛ አለን ሊበራል ፓርቲ አለ ዋናዎቹ ተቃዋሚዎች ሊበራል እና ኮንሰርቫቲቭ ፓርቲ አለ መሐለኞቹ ደግሞ ኤንዲፒ የሚባል ኒው ዲሞክራቲክ ፓርቲ የሚባል አለ ስለዚህ ከዛም ከዚህ ያልተስማማው ኒው ዲሞክራቲክ ፓርቲ ጋር ይመጣል ሶስተኛ መንገድ አለ ማለት ነው እና ይሄ የዌስት ዲሞክራሲ እንዲህ ነው ያዘጋጀው እኛ ጋር ገና እንግዲህ ፖለቲካ ባህሉም መስመር ስላልያዘ እና በጣም አስቸጋሪ ነው ብሔር ተኮር መሆኑ ትልቁ ፈተና ይመስለኛል ለማንኛውም የጉባኤ ለቅሶ መጻፍ ሰበበ ነገሩ ግን እውነተኛው ምክንያት ከአርበኝነት ጉዳይ ከኛ ሀገር አሁን እኛ በካናዳ ያከበርን ያለነው ነገ የሚከበር ሪመምበራንስ ዴይ ይባላል በአንደኛው ዓለም ጦርነት በሁለተኛው ዓለም ጦርነት በኮሪያ ጦርነት የሞቱ ካናዳውያንን
የሚታሰቡበት ነው ፓፒ ቀይ ፓፒ ይሄ ጽጌረዳ የምትመስል አበባ ደረታችን ላይ አድርገን ነው ሁሉም ሰው ያረጋል እስከ በዓሉ ድረስ እና የአርበኞች ማህበር ሮያል ካናዲያንስ ሌጊዮን የሚባል ማህበር አለ ልክ እንደኛ ሀገር የአርበኞች ማህበር ነው እሱ ነው ይሄን ኦርጋናይዝ የሚያደርገው ከአበባው ሽያጭ ከዚህ ከፓፒው ሽያጭ የሚመጣው ገንዘብ በጠቅላላ ለዛ ይሄዳል እና ሁሉም ሪካርድድ ሆኖ ገንዘብ ይከፈላቸዋል ኑሯቸው በአግባቡ እንዲመሩ ይደረጋል እንደው ምንድነው ከአርበኝነት ጋር ተያይዞ በዚህ መጽሐፍ ውስጥ እንደ እርሾ እንደ መነሻ የሆነ ነገር እንግዲህ ያው ነገ ከምታከብሩት በዓል አኳያ ምናልባት እንዳጋጣሚ ሊገጣጠም ከቻለ አላቀም በርበሬው ሊክ ሲንድረም የሚለው ታሪክ ላይ በርበሬ ያው የተጻፈው በይት ብሏል እንደ ያው በዛም መጽሐፉም ላይ እንዳየው ወደ በቁም ነገር መጽሔት ላይ እንኳን ወጣው በ2001 ዓመተ ምህረት ነው የተጻፈው ግን በ99 ወይ እንደዚህ መስለኛል ኢልሚሊኒየሙ ሊገባ ሲል በርበሬ ሊጠፋ ነው ሲባል ነው እና ያንን ተከትሎ የመጣ ሐሳብ ነውና ከዛ በርበሬው ሊክ ሲንድረም የሚባል በሽታ ተፈጥሮ ነው እና በርበሬ ከመጥፋቱ የተነሳ በበርበሬ ፍቅር የተለከፉ ሰዎች በርበሬ በላን ሳይበሉ በላን ብሎ የማሰብ በሽታ ይዞ ነውና ከዚህ በሽታ ተነስተን ሳይዘምቱ ይሄ በሽታ መሰረቱ ከጥንት እንደሆነ ያነሳ ኢታሊዮሊክ ሲንድሮም የሚባል ሌላ በሽታ ጋር ኢታሊዮሊክ ሲንድሮም ከጣሊያን ጋር ተዋግቻለሁ ብሎ የማሰብ በሽታ ነው ሳይዋጉ እና እሱን እንደ ሂውመር ማጠንጠኛ አድርጌ ነው ያነሳሁት ግን መሰረታዊው መሪር መልክቱ ከሂውመሩ ይለያል እና ያው ነገር እንደምታውቀው የአርበኛ ማህበራችንን ውስጥ የማየው ነገር ከንክኖኝ ነው እሱን ያስገባሁት የኢትዮጵያ አርበኞች ማህበር ይላል ስሙ የኢትዮጵያ አርበኞች ማህበር አባላት የአድዋና የማይጨው ዘማቾች ናቸው እንግዲህ በታሪክ ሲወርድ የመጣው የማይጨው ዘማቾች አሁን መኖራቸው እጅግ በጣም አጠራጣሪ ነው እና የአባቶቻቸውን ኒሻን የካርበኛዎቹ ሊቀመንበር ጀምሮ ማለት ነው የአባቶቻቸውን ኒሻን ይዘው የሚቆሙ ሰዎች እኔ ራሴ ማቃቸው ሰው አሉ ለኛ ዘመድ ቅርብ የሆኑ ሰው እና አስተዋውሳለሁ በአቶ አርከበ ካንቲባ ያለ ኒሻን ደርድረው ሁሉ ጊዜ አብዮት እንትን ይመጣሉ ምኒልክ የአድዋ በዓል ሲከበር እና ደግሞ እዚህ 6 የድል ሐውልት ጋር ይመጣሉ 4 ኪሎ እና ካርበኞች ጋር ይደረደራሉ ኒሻን ይዘርገው አቶ አርከበ ይመጡና እነኚህን ጀግኖች ሲጨብጡ እሳቸውን ይጨብጣሉ እንግዲህ ከዚያ እሳቸው አየሁት እኮ ቲቪ ዘምተውንም ሳይን ያለው አባቴ ነው የዘመተው የአባታቸውን ኒሻን ደርድረው ነው እና እኔ ከነክነኛል ለምንድን ነው የሚከነክነኝ እኛ የአርበኛዎቹ የማይጨው አርበኞች ኦሪጂናል ልጆች እነማን ናቸው የሚለው ጥያቄ ውስጥ ስላለ ውስጥ ለኔ ኦሪጂናሉ ልጆች ከማይጨው ቀጥሎ የኮሪያና የኮንጎ ዘማቾች ናቸው ከኮሪያና ከኮንጎ ዘማቾች ቀጥሎ የሶማሌ ጀግኖች አሉ ወራሪው ሶማሌ የዚያድ ባሬን ጦር እየተፋለሙ የተሰዉ እና አሸንፈው የገቡ እነኚህ ጀግኖች ናቸው አርበኞች ማህበርን መረከብ ያለባቸው እዛ ምኒልክ አደባባይ ተደርድረው ካንቲባው ሊጨብጧቸው የሚገባቸው ሰዎች ከዛ ቀጥሎ የባድመ ጀግኖች አሉ ሻቢያን ወረራ ለመቀልበስ ፋይት ሲያደርጉ የነበሩ እነኚህ እንዲህ ያለን ከዚያ ሩዋንዳ ሰላም ለማስከበር የዘመቱ አሉ ሱዳን እነኚህ ናቸው ተረካቢዎች የዘር ሐረጉ ከተቆጠረ እንዲህ ነው መቆጠር ያለበት የሶማሌ ጀግና በየመንገዱ ወድቆ ሌላው ጀግና በየመንገዱ ወድቆ ያዘመቱ ሰዎች ግን የአርበኞችን ህንጻ ወርሰው የአርበኞችን ክብር ለምንድን ነው የሚከበሩት ፓንዳዎች አሉ በብዛት ኒሻን የገዙ አሉ የአያቶቻቸውን ኒሻን ይዘው የሚቆሙ አሉ ዋናዎቹ ጀግኖች ግን የትም ወድቀዋልና ይሄንን ኢታሊዮሊክ ሲንድሮም ከጣሊያን ጋር ተዋግቻለሁ ብሎ የማሰብ በሽታ ነው እዛ ጋር የሚደረድራቸው ብዬ ነው ያንን በዛ ላይ ለማላገጥ ነው የተሰራው እና ይሄ በሽታ በሚያዝያ 27 እና በየካቲት 23 እና በሚያዝያ 27 የሚቀሰቀስ በሽታ ነው በተለይ በእነኚህ ቀን ይቀሰቀሳል በሚል ምንድነው አዛውንቶቹ ላይ ለማላገጥ ሳይሆን የረሳናቸው ያሉትን ክብር እየነሳናቸው ያሉትን እንድናስታውስ የተጻፈ ነው ይሄኛው የሚገርም ማሳሰቢያ ነው በትክክል ምልህ አድማጭ ያገኘ አሁንም እኮ ያሉት ጀግኖች አሁንም ይቀጥላል ይሄ ነገር
ትላንት የነበሩትን እስካላከበርን ድረስ ነገም ማንም ይከበር አይመጣም ማለት ነውና እዚህ ሀገር የሪሜምበራንስ ዴይ ዋናው መነሻውም ህግ ሆኖ በሀገር ደረጃ የሚከበረው ትላንት የሰሩ ሰዎች ዋጋ ካልተሰጣቸው ነገ ሊቀጥል አይችልም ስለዚህ ለእነዚህ ሰዎች ጦራታቸውን አክብረው መኖሪያ ሰጥተው እስከ ህይወታቸው ፍጻሜ ያደርሷቸዋል እንዳልከው ቀዳማዊ ኃይለ ሥላሴ ቀደም ብለው አርበኞችን ለመለየት የገሪማ ታፈረን መጽሐፍ ነበር ሪፈር ያደረጉት እሳቸው ከስደት ሲመለሱ ከለንደን ሁሉም አርበኛ ነው አባንዳው ምኑም አርበኛ ነው ብሎ ተሰለፈ ስለዚህ እንዴት ነው የሚለዩት እና ገሪማ ታፈረ ግን ጎንደሬ ወጋሻውን የጻፉት የኃይሌ ገሪማ አባት ሊስት አውት አድርገዋልና የሳቸው ሊስት የተረገዙ ልጆች ሁሉ አልቀሩ ነፍሰ ጡር ሆኖ የዘመቱ ካሉ ቀበሮቻቸው ጋር እከሊት አርግዛና ነፍሰ ጡር ነበረች ስለዚህ የአርበኛ ልጅ ማን እንደሆነ ታውቋል በዛ መሰረት ማህበሩ ተቋቋመ ጡረታ እንዲያገኙ ተደረገ ዛሬ ግን ታሪክ ሲያልፍ ሲረሳ ያው እንዳልከው አይነት ሰው ይከሰታል በጣም አስገራሚ ነው ሌላው በመጽሐፉ ውስጥ በጉባኤ ለቅሶ ውስጥ በጣም ልቤን ከነኩኝና የኛን ማንነት እንዳለ ምን ያለብን ቀውስ ከሚያሳዩ ስራዎች አንዱ ከጥበብ እስከ መጠበብ የሚለው የማንነት ጥያቄ ታሪካዊ ዳራ ነው እንደው ርዕሱ ከጥበብ እስከ መጠበብ ነው ይሄ ነገር እንግዲህ በእኛ በደራሲዎች ላይ በማህበራት ላይ የሚያላግጥ ቢመስልም ግን ያለብንን የማንነት መሳከር የፖለቲካ ቀውስም በደንብ የሚያሳይ መጣጥፍ ማን ነው ወግ ሆኖ ነው ያገኙት አይ ዶንት ኖ ምን አይነት ቅርጽ እንደ ወግ ነው ናን እዚህ ሀገር አሁን ኢሴ ይሉታል ኢንፎርማል ኢሴ ነው የሚሉት ኢንፎርማል ኢሴ ግን በጣም ፔንፉል ነው ሸንቋጭ ነው ምንድነው የዚህ ጽሁፍ መጽሐፍ ምክንያቱ አንተ ማህበራት ውስጥ ብዙም እንደማትሳተፍ አውቃለሁ ድሮ ደራሲያን ማህበር ነጋሽ ደበበ ጋር ትሄድ ነበር ነጋሽ ደበበ ያለ ልክ ነው ያለ ነበርኩኝ ያን እንግዲህ ማህበሩ ጠንካራ በነበረ ጊዜ በደንብ ድርሰት በሚሸት ዘመን ማለት ነው በጣም ደራሲ መባል ራሱ በጣም አስቸጋሪ ነበር ያኔ እኔ እንደው ላስታውስና 40 ስብሰባ ነበር በደራሲያን ጋሽ ደበበ የሚመራው ስብሰባ እና ማን ነው ደራሲ ሁሉ የተነሳ የደራሲያን ማህበር አባል ይሆናል ስለዚህ ደራሲ ሆነ ብቻ ነው አባል እንደዛሬው ማንንም አሁን ዛሬ ሄደማል ማውጣት ይችላል ምንም ችግር የለም ያኔ በጣም ሲሪየስ ነው እኔ ራሴ ፍቅርን ጽፌኮ አባል አልነበርኩም ተባባሪ አባል የሚል ነው የተሰጠኝ አላቸው የራሳቸው በጣም ከባድ ነው ደራሲያን ማህበር እና ክርክር ተነሳ እዛ ስብሰባ ላይ ምን ይላል መሰለ አንዱ ተነስቶ ያሳተሙት ማል ስም መጥቀስ ስለማልፈልግ ነው ደራሲያን ማህበር አባል መጽሐፍ ያሳተመ ብቻ ነው አባል መሆን ያለበት ብሎ በቁመቱ ልክ አንዱ ይናገራል ሌላው ደግሞ መጽሐፍ የጻፈ ግን ደግሞ ጽፍ ያለው ብሎ ደግሞ ወይ የሚያስብ እሱ ደግሞ እንዴት መጽሐፍ ያሳተመ ብቻ ደራሲ ይባላል በወቅቱ ጋይስባት አንድ መጽሐፍ አላሳተመው ግን በድርሰት ይታወቃል ውስጡ በዚህ በእጅ ለእጅ በሚዟዟር መጽሐፍ በእጅ ጽሁፍ በታይፕ አለ አይደል የሰባት መጽሐፍ የተባለ እናነብ ነበር ሳይታተም እና ጋይስባት ስላላሳተሙ ደራሲ አይደሉም ልንል ነው ወይ ይሄ መስፈርት ያስኬድም ብሎ አንዱ ይከራከራል አንዱ እንዲህ ስላንዱ ስብሰባው በጣም ረዘመልና ጋሽ ደቤ በጣም ተጨነቀና በቃ አቁሙ ካሁን ሰዓት ጀምሮ የጻፈም ማነው ያሳተመም የጻፈም ሊጽፍ ያሰበም ደራሲ ነው ብሎ ስብሰባው በተነውና ገላገለን ግን ምን ነው እዚህ ጋር በዛ ጊዜ ነው ደራሲ መባል በጣም ከባድ የነበረ ጊዜ ነው ደራሲ ማህበር አባል የነበርኩት ምናልባት እንግዲህ እንዳልከው ይሄ አሁን በወግህ ላይ ያነሳው የጥበብ እስከ መጥበብ መጣጥፍ በጣም ከጥበብ እስከ መጥበብ አስገራሚ ነው እንዴት እንደ አሜባ እየተከፋፈልን ከደራሲያን ማህበር ጉያ ጎጎል ምንድነው የሚለው ከአንድ ለዚህም ባይሆን ለሌላ ያለው ነገር አለ የሩሲያ ደራሲዎች ከጎጎል ካፖርት ሁላችንም ከጎጎል እንትና ዋናው ይላል ዶስቶቭስኪ ወይ ማንዳቸው ዶስቶቭስኪ ነው የሚለው ዶስቶቭስኪ ሁላችንም የተገኘነው ከጎጎል ካፖርት ነው ይላል ልክ እንግዲህ ከደራሲያን ማህበር ጉያ የተፈለፈሉ ማአት ማህበራት አሉ ግን አንታውን ሳታይሪካሊ ያስቀመጥክበት መንገድ
ወግህ ላይ እንዴት ባለመደሰት ምን ሳይሆኑ እንዴት እየተራቡ እንደሄዱ እና የጥበብ መንገድ እንዴት ፈሩን እንደሳተ ከመነሻው ምናልባት መግቢያህ ላይ ምክንያት እየፈለጉ መለያየትን ነው ይሄ የሆነ ነገር ጎሎት በቃ እሱ ነው ምክንያቱም መግቢያዬ ላይ ይቅርታ ጠይቄያለሁ ደራሲያን ማህበርንም ሌሎቹንም ማህበራት ምክንያቱም እንደ ሰምና ወርቅ ነው የተጠቀምኩት አጼ ምኒልክ ፊት አዝማሪው እንዳለው እሱን ተከሽ ነው ይሰቁልኝም እንደው ይሄው ቆምኩሎ ይገሉኝም እንደው ይሄው ቆምኩሎ ያለምጣም ምኒልክ ብዬ ሰደብኩ ነው ያለውና ምኒልክ ለምጣም አላለም ያለምጣም ነው ያለው ስለዚህ ሰሙ እዚህ ላይ ያለ ለምጥ ነው ወርቁ ያለምጣም ነው አይደለ እዚህም ስቶሪ ላይ ሰሙ ደራሲያን ማህበር ነው ወይም ደግሞ የጥበብ ማህበራችን ውስጥ ያለ መቆራረጥ ነው ሰሙ ወርቁ ግን የማንነት ጥያቄ ታሪካዊ ዳራ እንዳልኩት የዘር ፖለቲካው ማለቂያ እንደሌለው ለማሳየት ነው መስማትና መናገር ማየትና መራመድ ከተሳናቸው ሰዎች ይልቅ ማሰብ የተሳናቸው ወገኖች እጅግ ያሳስባሉ ይሄ በጣም ትልቅ ስቴትመንት ነው ማሰብ ነው አሁን እኛ ሀገር የጠፋው ኢማጂኔሽን ነው የጠፋው ማሰብ ነው እውቀት አይደለም የጠፋው እውቀት ሳይሆን is knowledge is imagination is more powerful than knowledge ይላል imagination በሌለበት ዓለም ውስጥ መኖር በደረቀ ዓለም ውስጥ መኖር ነው ሁሉ ነገር ኤፕላስ ንባብ እሱ ነው የሚፈጥረው የንባብ አንዱ ትልቁ ስራ ምናብን መፍጠር ነው ምናብ ያለው ሰው ቢኖር ኖሮ ይገርማል ኤችአይቪ በእንደዚህ ይፈጠራል ተብሎ ተነግሮን ያ ሁሉ ህዝብ ለምን ያልቃል በኤችአይቪ ኮሮና በንክኪ እንደዚህ እንዲህ ካደረክ አይዝም ተባል ስለዚህ ተነካው በሽታው ይዘኛል ብሎ ካሰበ ምናብ ካለው ይድናል ዘረኝነት በእነኚህ አሁን ትንሽ ናቸው እንደናዚ ትልቅ አይደለም እኛ ሀገር ኮዘር እያጠፋ ያለው ይሄ ዘር እየመረጠ የሚጨፈጭፈው ከሱ የበለጠ የሚጨፈጭፈው ናዚ እንኳን መጨረሻ ለፍርድ መቅረቡ እንዳይጥ በየጥሻው ተሸጉጠው የናዚ ባለስልጣኖች እየተንጠለጠሉ ለፍርድ እንደቀረቡ ይሄን ካየህ አንተ ትንሽ ሰውዬማ መድረሻ የለም እኮ ይሄንን ማሰብ ምናብ ብቻ እኮ ነው የሚጠይቀው ገባ ምናብ ካለ ከዚህ በፊት በዚህ በዘረኝነት መንገድ የሄዱት ሩዋንዳ ውስጥ የሞከሩት የት ናቸው ያሉት የናዚ ወንጀለኞች የት ናቸው ያሉት እዚህ ቼኮስሎቫኪያ እነዚህ ማን ነው የሚባለው ይሄ እንትኖቹ ቼቼንያኖቹ አካባቢ ያን ሁሉ ዘር ጭፍጨፋ ያደረጉት ዩጎዝላቪያ ውስጥ ያን ሁሉ ጭፍጨፋ ያደረጉት አሁን የት ናቸው በየፍርድ ቤቱ በየንቱኑ እየተለቀሙ አይደል ስለዚህ ይሄ ምናብ ይጠይቃል ስለዚህ ኢትዮጵያ ውስጥ የሆነ ዘር ነጥ ያዘጋ ደርሳለሁ ብለው የትም አባካት ገባትም እነሱ የቀመሱትን ፍዳት ቀምሳለህ እነሱን ያጡትን እንቅልፍ ታጣታለህ እንጂ የሰው ነፍሳት ፍጠር በሰላም አትኖርም ዘር ይሄ ምናብ እኮ ነው የሚጠይቀው ምናብ የሌለን ትውልድ ምናብ ስለሌለን እኮ ነው ያለፈውን አጨራረስ እያየ ለምንድነው መኪና ግራና ቀኝ እያየ ነው የምንሻገረው ቀደም ሲል ግራና ቀኝ ሳይ የተሻገረው ተገጭቶ ሲሞት ስላየ አንተ ምን ትሆናለህ ባቡርም ሲያልፍ ግራና ቀኝ ታያለህ አሁን እዚህ ጋር ምናብ የሌላቸው ማሰብ ያተሳናቸው ሰዎች ናቸው አገራችንም ለችግር የሚፈጥሩት ስለዚህ ነው መስማትና መናገር ማየትና መራመድ ከተሳናቸው ሰዎች ይልቅ ማሰብ የተሳናቸው ወገኖች እጅግ ያሳስባሉ ለኔ አካለ ጎዶሎ አካለ ጉዳተኛ ማለት እነሱ ናቸው ሌላ ሁሉ ሙሉ ነው ያንን ጋፕ ደግሞ ሊሞላልን የሚችለው አሁን ደግሞ ያጣነው ነገር በየምናብ ሰዎቻችን ቦታ ማጣት ነው የምናብ ሰዎቻችን ከስር ጀምሮ ነው ደራሲያኖቻችን አሳቢዎቻችን ቲንከርስ የሚሏቸው እዚህ ሀገር ይሄንን የምናቡን ስልጣኔ የፈጠሩት ሬኔሳንስን በል ኢንላይትመንትን ያመጡት የምናብ ሰዎች ናቸው ስለዚህ እነዛ ምናብ ሰዎች ቦታ ሲያገኙና በማህበረሰብ ውስጥ ሊደር ሲሆኑ ፖለቲክሱ ምን ይሆናል ይታረቃል ፖለቲከኛው እሱ ላይ ነው መስራት ያቃተን እሱ ላይ ነው እኔ ብዙ ጊዜ እናገራለሁ ሬዲዮ ላይ አንድ ሁለት ጊዜ እናገር ነበር ከዚህ በፊት ሬዲዮ ጣቢያ ከዚህ በፊት በስራት ሬዲዮ ላይ ጀምረን እንዲሁ ታግዶብናል ይሄን ነገር ስናነሳ ከዚያ በኋላም እዚሁ አሁን በመጣው መንግስትም ተናግሬ ያቃለው ሬዲዮ ላይ ስለ ኢትዮጵያዊነት ስናስብ ምናባችንን የሚያሳድጉ ነገሮች የግድ ሁሉ ማንበብ የለበትም አንዱ ንባብ ነው አይደለ ሌላው ደግሞ
የማነበው በማየት ደግሞ የሚረዳ አለ ኢትዮጵያዊነትን እንዴትና ከማንም ማር ነው ያው ብዙ ጊዜ ይላለው የኢትዮጵያ ትልቁ አስመታት ከዘር ፖለቲካ የበለጠ ከዘር ፖለቲካ በሽታ የሚያድነን ህዝባችንን የሚያነቃው ምናቡን የሚያሳድግለት ወይም መተሳሰብን የሚያመጣለት ከተሜነት ይመስለኛል አየህ ከተሜነት በተስፋፋ ቁጥር ዘረኝነት እየጠፋ እንደሚመጣ ነው እኔ ማስበው አዲስ አበባ ጥሩ ሞዴል ነች ስለ ኢትዮጵያዊነት ለማስተማር አዲስ አበባነት ወይም ደግሞ ከተሜነት በኢትዮጵያ ላይ ከፍ ብሎ እንዲታይ አልተደረገም ትኩረትም የተሰጠው አይመስለኝም ኢትዮጵያን የሚያድነው መድኃኒት ያለው ከተሜነት ውስጥ ነው ምክንያቱም የከተማ ልጅ የሁሉ ጎረቤቱ ኦሮሞ ነው ጉራጌ ነው ትግሬ ነው እስላም ነው ኦርቶዶክስ ነው ፕሮቴስታንት ነው ከነኛ ሁሉ ጋር ተደበላልቆ ነው ያደገው ያንተ ልጅ አዲስ አበባ ሲያድግ ከዚያ ወጥቶ ለአንዱ ብሔር ሊያደላ አይችልም መድኃኒት ማለት እሱ ነው ስለዚህ ካዛንቺስ አካባቢ ያሉ የተለያዩ ብሔሮች የተለያዩ ሃይማኖቶች በድር ውስጥ እንዴት እንደሚኖሩ የሚያሳይ ፕሮግራሞች ቢሰሩ በየጊዜው ይሄንን የገጠሩ ሰው ቢያይ ምክንያቱም ትዝ ይላል የነሁኔ በላይ የድሮ ዘፈን እዛ ጎጃም ይያሉ የዘፈኑት ላይ እስቲ ከተሞች ሰላም በይ ይላል ቀላል ቃል እንዳይመስል የከተሜ ተጽዕኖ ነው ዛሬ ከተማ የገጠር ሰዎች ስልክ ያሉ ሞባይል ይጠቀማሉ ፌስቡክ አላውቅም ግን የኛ ግቢ ዘበኞች በሙሉ ነው የምኖርበት ፌስቡክ ይጠቀማሉ እንዴት እንደሚጠቀሙ ምን ያላቀም ስልጣኔ ይማርካቸዋል ነገር ግን ቁሳዊ ስልጣኔ ነው እንዲደርሳቸው የተደረገው መንፈሳዊው የከተሜነት ስልጣኔ ይሄ አሁን የምልህን የሚያሳይ አንድም የለም ለምን ነው አዲስ አበባነት እንዲጨራሽ ገጠሬነቱ ወደ አዲስ አበባነቱ ስር እንዲሰጥ ያ የዘሩ ፖለቲካ አዲስ አበባንም አዲስ አበባ የጀግና ሀገር ነች ያንን ሁሉ ጫና ከድሮ ጀምሮ ያለው ስም እየተቀየረ ብዙ ነገር እየጨመሩ ጫና እየተፈጠረባት እንኳን ህዝቡ ዶሚኔት አድርጎ ወጥቷል እንደሚነዛው ነገር ተቋቁሞ አልፏል ቀላል ዘመን አላለፈም የአዲስ አበባ ህዝብ እኔ ለሰዎች ለማጫሉ ግድያ ጊዜ የነበረውን አስጨናቂ ጊዜ አዲስ አበባ ሰው ውስጥ ያለው መንፈስ ምንድነው እንደምን አዲስ አበባነትን ውስጥ ያለውን መንፈስ ሚዲያዎቹ ለምንድነው ማያናፍሱት እውነት ኢትዮጵያዊነት የሚያሳስበን ከሆነ ከተሜነት ነው የሚያድነው ደግሞ ገጠሬነት እየጠፋ ነው የሚመጣው በየትኛው ዓለም ካየ ዓለም ወደ ገጠሬነት አትሄድም ገጠሮች ከተሜነት ነው አይደል እንደ ዓለምን እየተቆጣጠረ የሚመጣው ስናደርገው ግን እኛ ጋር ምን እየሆነ ነው መንፈሱንና ቁሱን ነጥለን ይኸውልህ ቁሱ የከተሜነት ቁሳቁሶች ወደ ገጠር እንዲገቡ ነው የተደረገው ነገር ግን በዋነኛነት መግባት ያለበት የከተሜነት መንፈስ ነው እዚያ መንፈስ ውስጥ ዘረኝነት የለም የሃይማኖት ልዩነት የለም የዘር ልዩነት የለም ክፍለ ሀገር እንኳን ሄዶ አዲስ አበባ ልጅ ዘር አይጠይቅም የካዛንቺስ ልጅ ነህ የአራት ኪሎ ልጅ ነህ የደረስዬ ልጅ ነህ ምን እንዲህ ነው የምንባባለው ምንድነው ኢትዮጵያዊነትን የሚናፍቅ መንግስት ይዘን ይሄንን መድኃኒት ከአዲስ አበባ ላይ አውጥቶ ይሄንን የከተሜነት መንፈስ ወደ ገጠር ማዛመት ያቃተን ወደድንም ጠላንም ከተሜነት ውስጥ ነው ስልጣኔ ያለው ዘር ደም የከተማ ልጅ ዘረኝነት ውስጥ አታገኘው የብሔር ብጥብጥ ውስጥ የሃይማኖት ብጥብጥ ውስጥ አታገኘው ሁለት ሰዎች አዲስ አበባ ላይ ቢጣሉ ትግሬ ነው አማራ ነው አይደለም ሲዳኝ ምን አርገው ነው ወስደበት ነው እንዴ አርጋው ነው የከተሜ ጭንቅላት ከተሜነት ውስጥ ዘረኝነት የለም ስለዚህ ከተሜነትን ዶሚኔት እንዲያደርግ ሚዲያው እየሰራ አይደለም እንግዲህ ለኔ ሁሉ ጊዜ መድኃኒቱ ያለው አንድነታችን ህብረ ብሔርነታችን ያለ ህዳር 24 ወይም ህዳር 29 የብሔር ብሔረሰቦችን ቀን ስላከበርክ አይደለም ከተሜነትን ስታስፋፋ ነው ከተሜነት በቃ የከተማ ልጅ አንሆኗ ስልጣኔ ማለት የአራዳ ልጅ ማለት ምን ማለት ነው የጎጃም ልጅ አራዳ መሆን አለበት የትግራይ ልጅ አራዳ መሆን አለበት የኦሮሞ ልጅ አራዳ መሆን አለበት በቃ የወላይታ ልጅ የጉራጌ አራዳ እዛ አራዳና ተባለችው ለዛ ነው አዲስ አበባ ስትመሰረት ይምጡ በዝና ይሏታል ይምጡ በዝና አዲስ አበባ ሁሉም የሚመጣባትና ሜልቲንግ ፖት ነው ሁሉንም አቅልጣ ሰርታ እና እዚህ ነው የትርቱ የኢትዮጵያዊነት ትርቱ እኮ እዚህ ነው ያለው የትኛው አሁን እኔ የሆነ ብሔር እኔ ነኝ የኢትዮጵያዊነት ምንጭ ቢለኝ አይገባኝም ተጋብለ በጠልቀት ካየው ያ የሚለው ውስጥ የሆነ ዘረኝነት አለ ዘረኝነት የሌለው አስተማማኝ ፒውር ኢትዮጵያዊነት አዲስ አበባ ውስጥ ነው ያለው እንደ አዲስ አበባ የሰለጠኑ ከተሞች ውስጥ ነው ያለው የትም ሀገር እዚህም እንደዛ አዲስ አበባ በዚህ ተፈትና አልፋለች
በቃና ያው ይሄ በጣም ትልቁ ጉዳያችን ነው ታጊ እንዳልከው ሚዲያው የኪነ ጥበቡ ሰው ሊሰራበት ይገባል በጣም ብዙ ስለፈልግ ነው ትልቅ ፖይንት ነው በተለይ መንግስት የስነ ጥበብ እንትን ብቻ ሳይሆን በየሚዲያው ሁሉ ጊዜ እንዲሰማን የሚነገረን ነገር አሁን ባህል ሚኒስቴርን በለው ጭራሽ ያንን የሚያባብሱ ስራዎች ነው የሚሰሩት የክልል መንግስታት እሱ ነው የሚሰሩት በህፃናት ፕሮግራም ላይ ኢቭን የክልል በተለያዩ ቋንቋዎች ማልሰክሳቸው ቋንቋዎች አሰቃቂ መርዝ ነው የሚረጩት ተውትና እሱን አዲስ ችግሩ ምንድነው አብዛኛው ባለስልጣናችን ከአዲስ አበባ ስላልመጣ አንደርስታንድም የሚያደርጉኝ አይመስለኝም አሁን ማወራው ኢትዮጵያን አንድ ለማድረግ ለነሱ የሚቀላቸው ነበር በሰላም ያት የሚፈልጓትን ኢትዮጵያ መቼስ አገር ሊያጠፉ መሪዎች መጡ ብዬ ለማሰብ ይቸገራለሁ የትኛውንም መሪ ይሄን በቻል የትኛው መሪ ኢትዮጵያን ሊያጠፋ መጣ ብትለኝ አልቀበልም ነገር ግን ኢትዮጵያን ለማዳን ከመጣ በተለይ ከብሔር ፖለቲካ ልንድን የምንችለው አዲስ አበቤነት ወይም ከተሜነት አገሪቱን ያመንፈስ አገሪቱን ሲወር ነው እዚያ መንፈሱ ዘረኝነት የለም ፍቅር ነው ያለው ምህረት ነው ያለው ልዩነት ላይ አያተኩርም ሐሳብ ላይ የሚያተከተነት ቋሳብ ላይ ነው የሚያተኩረው አንድ የገጠር ሰው በቀደም መጥቶ እዚህ መኪናችንን ሲያጠብ ያዋራውት ነበርና መጣ የመጣበትና 6 ወር እዛ አካባቢ ምንድነው እዛ ሰው ሲመጣ ከየት ነው የመጣው ዘር ምንድነው ምናምን ነው የሚባለው እዚህ ስራ ትችላለህ ብቻ ነው የሚሉኛል አዲስ አበባ መጥተው ምንድነው የቀጥታ ስራ ዘሩ ጋር አንድ ሰው ዘሬን ጠይቆኝ አያውቅም አዲስ አበባ ስልጣኔ ነች የአዲስ አበባ ሰው ያገኘውን እድል የገጠር ሰው ያገኝ ዘንድ ገና የገጠር ልጅ ከጻንነቱ ጀምሮ የአዲስ አበቤነትን መንፈስ እየጠናበት እዛ መንፈስ ጋር ለመድረስ ተቆጥቁጦ ነው ማድረግ ያለበት ስርዓተ ትምህርት ውስጥ አዲስ አበቤነት መግባት አለበት ሚዲያዎች በሙሉ በዚያ መንፈስ መቃኘት አለባቸው የዳር 29 ኮከብ ምሳሌ ስቴዲየም የተለያየ ሰባራ ልብስ ለብሰው የሚመጡት ብሔረሰቦች አይደሉም ኮከብ አዲስ አበባ ነች የአዲስ አበባን መንፈስ በዳር 29 ማስፈን ከቻልክ አገር ሰላም ይሆናል እና አሁን ለዚህ ነው ኋላ ቀርነት የመብት ጥያቄ እየወሰነ ኋላ ቀርነት ድንቁርና የመብት ጥያቄ ኋላ ቀርነት የማንነት ጥያቄ ድንቁርና የማንነት ጥያቄ እየመሰለ ደም እያፋሰሰ ነው ምንም አንድም ሰው ሳይጠቀምበት መቼም ደግሞ አይጠቀምም ስለዚህ እኔ በዋነኛነት በመርህ በደንብ አስቦበት ሊሰራ ይገባል በአዲስ አበባዎች ሲደነቁ አይቻላቅም በከተሜነት የሚደን አንድም ቀን ላለፉት 27 ብቻ አይደለም ከዚያ በኋላ ላሉት አመታትም አዲስ አበቤነት ሲድ ለማደብዘዝ አዲስ አበቤነትን ፊት ለመንሳት የሚደረግ ነገር ይመስለኛል መድኃኒቱ ደግሞ ያለው እዛው ነው ያለው ምንኖርባት ከተማ መልቲካልቸራል ትባላለች ቶሮንቶ በአለም ላይ 50% ስደተኛ 50% ተወላጅ የሚኖርባት ከተማ ነች በአለም ላይ ሁሉም ቋንቋ የሚነገርባት ነች አማርኛን ያስተምራሉ በያለው ትምህርት ቤት ቲዲኤስቢ የሚባለው አማርኛ ሌላው ኦሮምኛውን ያስተምራል ሌላው ኦሮምኛውን ያስተምራል ሌላው ቻይንኛውን ያስተምራል ይሄ ተደባልቀን ምንኖርበት እንዳልከው በከተሜነት መንፈስ እኩል ሆነን ምንኖርባት ሀገር ነች ለማንኛውም ታጊ በጣም አድርገን እናመሰግናለን ብዙ ልንነጋገር እንችላለን ሌላም እንግዳ እንጋብዛለን አሁን ከዚህ ደግሞ ከቶሮንቶ ግን ውይይታችን ይቀጥላል በርግጠኝነት ስለሰማን በጣም ደስ ይላል ይሄን የመሰለ አመሰግናለሁ እኔም በጣም አመሰግናለሁ ጠቃሚ ጊዜ ስላሳለፍ በጣም ደስ ይለናል እንወዳለን ታጊዬ መልካም ምሽት ይሆንልህ አመሰግናለሁ ገዜዋ መልካም ምሽት ለእናንተ ሰላም ደርሽ ቻው ይህ አዲስ ቅኝት የሚዲያ አገልግሎት ነው አዲስ ቅኝት በዩቲዩብ በፌስቡክ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይሄርት ሬዲዮ ላይ ታገኙናላችሁ ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ አዲስ ቅኝት የሚዲያ አገልግሎት So thank you for coming we are very
honored to have you with us today on our live show. Thank you so much. It's an honor to also speak to you. Yes, Nadine, you are a very great promoter of African culture, African music. So, this week we lost our great friend, the great Ethiopian musician, Ali Birra. You were his friend. You had a very great time in Toronto. And that's why we have you here to share some of your memories that you had with Ali Birra. Okay. የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን አሁን የምንገኘው በቀጥታ የስልክ መስመራችን ላይ ነው። እንግዳችን ደግሞ ናዲን ማኳልቲ ትባላለች። ናዲን ማኳልቲ ሀገራዊ ጀግና ሲል ነው መጽሔት አሞካሿታል። የባቱኪ ሙዚቃ ሶሳይቲ መስራችና ዳይሬክተር ነች። ላለፉት 20 ዓመታት የአፍሪካን ሙዚቀኞችና ጥበብን ስታስተዋውቅ ስታበረታታ ኖራለች። የአፍሪካ ሙዚቃ እንብዛም ባልተለመደበት የካናዳ ሙዚቃ መልክዓ ምድር ናዲን ለአፍሪካ ሙዚቃ ልዩ ትኩረት እንዲሰጥ አድርጋለች። ከኢትዮጵያውያን ሙዚቀኞች ጋር የተለየ ቅርበት አላት። ለኢትዮጵያ ባህልና ሙዚቃ ልዩ ፍቅር እንዳላት ትመሰክራለች። በሞት ካለፈው ተወዳጁ አሊ ቢራ ጀምሮ ከነጻነት መለሰ፣ ከፋንታውን ሸዋቆጨው፣ ካበበ ፈቃደ፣ ግርማ ወልደ ሚካኤልና ከሌሎችም ጋር የጠበቀ ወዳጅነት አላት። ከአሊ ጋር ግን ጥብቅ ጓደኝነት ነው ያላቸው። ስለሱ ተናግራ አትጠግብም። ከአሊ ጋር መሆን ደስታ ነው፣ ሳቅ ነው ትላለች። ከናዲን ጋር ስለ አሊ ህልፈትና በካናዳ ሙዚቃ ውስጥ ስላለው ቦታ እንጫወታለን። ዌልካም ናዲ። Welcome Nadine. So just tell us what kind of musician was Ali Birra was, and what was your relation like? Yes, Ali Birra. Ali Birra, not only was he an early pioneer, of modern Ethiopian music, from the early 60s, he was also, a very legendary figure in the whole music industry beyond Ethiopia. If you look around Africa, even in the West here, Ali Birra was known. And one thing I learned when I first met him, I was very surprised, because when I found out this is a multi-talented man. He not only played the guitar, he played the oud, he sang, he composed music, he was a poet. He was also a performer, a wonderful performer. And beyond all that, he was conveying the culture and music, not only of the Oromo people, but Ethiopians to the world. When he left Ethiopia, he also, as a person, I got to know Ali many years ago. He became my friend, and I was just humbled in his presence. He was a very kind person with a wonderful sense of humor. He was very generous with his time. Even any money that he earned, he was always helping, as a humanitarian. Mm-hmm. And I used to go to a nightclub. Ali Birra owned a nightclub in Toronto, a restaurant and a nightclub. Where was that located? I've never... This was located on Bloor West. Mm. It was located, I believe it was the upstairs at Long and McQuaid where the gear is now, where the guitar section is now. Oh, yeah. It was, an upstairs club called Rendezvous. And every weekend, Ali Birra was playing in this club. And I remember when I first heard, I said, oh my gosh, Ali Birra? I can go and watch this man in a very small venue. Like, I went there every Friday night. I used to go in, Ali would be on stage, and he was playing with a band. Ali, it was very important to Ali to have musicians on stage with him. Guitar, bass, even drum, keyboard was not the only instrument. He also had saxophone. Yeah. And some of my friends played with Ali Birra, because at that time, there were not a lot of Ethiopian musicians, living in the city. There was a few, but there wasn't that many. So Ali started performing with many others.
a guitar player from Burundi, Aaron Nitunga. The late Suleiman Hasabala, the saxophonist, was playing with him. Tariq Abubakar, the late Tariq Abubakar, the Sudanese, was also playing with him saxophone. He had also people he played with, Kofi Aka, the drummer, the Ghanaian drummer. He played with a lot of different Africans. And one thing that I really was impressed with, after a while I said, Ali, you know, we wanted to have him at AfroFest because AfroFest was the festival, the signature festival in Toronto for African musicians. And Ali said, yes, I will play. It was a real honor to have him on that stage. And I'll never forget the day that he came onto that stage. There were thousands of people in the crowd. And a lot of, you know, many people from his culture, Oromo and other Ethiopians, were right in the front. They were screaming. They were going crazy. And during the show, they were singing all of his words to the songs. The performance was outstanding. And one of my most memorable moments in all the years that I had artists on stage at AfroFest. That's amazing. That's really amazing. Well, you know what, Nadine? What do you think his place, Ali Birra's place in Canadian African music? From your point of view? He introduced Ethiopian music, and more specifically Oromo music, to Canada. He is the person who introduced it. If Ali Birra had not started, he was the pioneer, and others came to follow. There were other people that came and also established careers here. People like Gurma Wilde Michael, the veteran saxophonist, Tamer Yusuf, the other singer who was like a protege of Ali. There was also many others that came and followed during those years after. But Ali Birra introduced Ethiopian music to Canada. He was, I believe, the first person who brought it. He also was presented, you know, Music Africa used to have a Toronto African Music Award. In 95, he was presented with an award of merit. That, you know, even back then, we knew we are in the presence of a great person, of a legendary, you know, artist. And, you know, Design, I really wanted to share also, he wasn't only, you know, for the Ethiopians and East African, you know, music community. The wider African communities came to love him, and also people of all backgrounds, you know, people of all heritage came to love Ali Birra. He was a very kind man. He had the spirit. He was humble. He was always, you know, on a personal level. I also used to spend many hours sitting with Ali talking, you know, coffee shops at his place, talking about, you know, life and things. He was always impeccably dressed. That man was a person who was always dressed well. And he was so generous. Food, talking, telling stories, and also a good listener. Somebody who would listen to others. Really, it's very sad, but at the same time, I feel proud and I feel a sense of real gratefulness that I met him. And I'm really sorry. We all are, you know, feel so heartbroken that losing this giant musician from the Ethiopian music scene, from the world music scene. As a person, I need to talk to you because you are very close to him. As a person, do you think Ali sees himself as an Oromo musician or as a universal, or, you know, as a man of, you know, the world? Well, I will be very frank about my own knowledge dealing with Ali. I mean, in those days, you know, Ali is the person who educated me
about Oromos and the people. He's the person who, he was a champion for, human rights. And also at that time, we're talking about, the 90s and during that period, for the freedom of Oromo people, because Ali was somebody who really taught me a lot about everything, to do with his own personal experience and struggle. Everybody speaks of their own experience. So I believe that he saw himself in those days, of course, as an Oromo musician. However, I believe that as time went on, and I mean, some of his friends and his very close colleagues, Mahmoud Ahmed, there's so many of them, Tilahun, Gassise, all these legends that Ali had performed with. Ali was not a person who would judge people, or he worked with everybody. On his stage, you will find people of all ethnic background from Ethiopia. It was not that they had to be Oromo people. But what I know is, in those early days when I met him, I was asking him a lot of questions because I didn't understand a lot about their struggle and why the Oromo people were struggling at that time. And so I think he was a musician for everyone. And I think he was a musician for not just Africans, but even for me. I looked up to Ali Bira, not just as an African or an Ethiopian or an Oromo. I looked up to him as one of the most talented people I've met. I was asking him, what are you singing? What are your words? And hearing the poetry and understanding, that's where I first heard of the kind of wax and gold, the double entendre music. And I remember the song Awash. He played for me. Yeah. You love that song? That song? Yeah. That's an amazing music. I love Awash, both the old and the new. He has so many beautiful musics, but maybe when I need to ask you, what with all this beautiful music, he never get a chance to go to Juno or any Canadian music awards. What do you think the reason was? Okay, for me, I would say the reason was, at the time, this was when he was recording music here. It was a big challenge. During those early days, like you're thinking that, in the 90s, for an African musician who just, there's a lot of challenges when you move to another country, because you know that, everybody that's moved here knows that, looking for the resources, the right money. I think at that time, there was an African band, Siaka from South Africa. That was one of the first African bands here. And also another one called Native Spirit. It was a Ghanaian band. They were the first band that toured across Canada. And this is years ago. And those bands and those musicians were not really in tune. And the Canadian music scene, I believe at that time, was not that open. I think it was a challenge for him to understand and get inside it and submit his music, but also there's another issue. When people record, especially Ethiopian musicians and Somali musicians and Djibouti musicians, when they record here, they tend to use more keyboard and voice. They don't use a lot of instrumentation because it costs money. You have to hire musicians, they have to come to studio. And getting a proper studio in those early days was not easy. So these were part of the challenges. So some of the recordings that he released here, he released 2 or 3. I think I have them in my library. And those early recordings, I would say that the production or it wasn't the same as what was coming out from, let's say, a band that's living in Canada years, that has resources, that is able to compete. So there were many reasons. And I think at that time, I'm not sure the exact year that there was a global category for music that was in other languages, other places. So I think these were all the reasons why, because I can assure you now, Gazine, Africans are winning Juno Awards.
Yes. And most of them are competing. With your promotion, with Batuki Music Society's support, African music is now getting a momentum in Canadian music landscape. Thanks to you, Nadine. I know you are supporting, you are working with many Ethiopians and African musicians. We are very grateful for what you are doing for promoting African culture and music. But before we wrap up, let me ask you one thing. You know Ali Birra's wife, she is Filipino-Canadian, and people wants to know, a bit about her. She's still in Ethiopia. So will you share us something about her and how their relation was? I met Lily at the same time because when I was going to Ali's club, Lily was there at the door. Lily was there from day one. Lily Marcos. She was also a teacher. She was a school teacher here. Lily, I never saw Ali rarely without her by his side. That lady is blessed. She stood by Ali Birra every day, every minute. She did so much to encourage and support him, not just in his career, but also even in the later days when Ali was having a lot of health issues. And, there was another time when Ali Birra used to have these little parties. They would have like a room and maybe 10 or 20 musicians would gather, Somali, Ethiopian. They would sit and they would play all night. Lily, I went to some of those, and I would sit there. I saw people like Nudie Koshin, the oud player, Ali's friend, who passed away. He was in the band Okavango that won the Juno. Yeah. Koshin, Ali stopped. I asked Ali one day, why are you not playing oud now? And Ali said, well, I have Koshin here. And he said, Koshin is like unbelievable. Yeah. If he's here, I just don't play. I sing and and Ali Birra did something also in his life that I just want to mention that many people may not be aware of. When he first went to Addis Ababa, he was and he was invited into I think it was the Imperial Bodyguard band. Yeah. They asked him what instrument he was playing, and he said an oud, and they didn't have an oud there. Yeah. So they gave him a guitar. He tuned his guitar like an oud. Wow. And this could have been one of the first people that did something like this. Wow. So that's another thing that many people who might not know, the music part of it well. And again, Lily Marcos Birra stood by him through all the trials, the tribulations, the successes, up till today. I wrote her a message a couple days ago, and she responded because, always she was the one that I would call. If I can't get Ali on the phone, I will call her. And Lily is the most beloved wife of Ali Birra, and that lady, she always protected him through a lot. So I love both of them dearly. Yeah. And, Ali is like my older brother, my uncle, Adele, that's Ali Birra. Thank you so much. Thank you so much. We are very sorry, and we know our condolences to Lily and all Ali Birra's friends, families, and lovers of music. Thank you so much for your time, for this beautiful memorial that we did for Ali Birra on the eve of the Remembrance Day. So we wish you a happy Remembrance Day. I want to also say to you, Gazain, to you and Susanna, I really admire and I respect your work, and we are very grateful to have you here. Media people that are very knowledgeable and also very supportive of not just the Ethiopian community, but the community at large. So I truly say thank you so much. Amataganalu. Thank you, Nadine. Have a great afternoon. ይህ አዲስቅኝት የሚዲያ አገልግሎት ነው። አዲስቅኝት
በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይሄርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት